ከኢትዮጵያ ቴሌቪዥን ከሻጎሌ ስቱዲዮአችን የለቱን የቲቪ 4 ማዕዘን ዜናዎችን ይዘን ቀርበናል። ዜናዎችን በመብራት አልጋንሽ ተካብሪያችሁ ቆያለሁ። አባይ ትርሶቹን አስቀድማለሁ። ኢትዮጵያና ሶማሊላንድ የተፈራረሙት የመግባቢያ ሰነድ ኢትዮጵያን የቀይ ባህር ፖለቲካና ኢኮኖሚ ተዋናይ እንድትሆን የሚያደርግ መሆኑን ምሁራን ተናገሩ። በአማራ ክልል የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች በክልሉ ዘላቂ ሰላም እንዲሰፍን ለማድረግ በሚደረገው ጥረት የበኩላቸውን እንደሚወጡ አስታወቁ። ከ140 ሚሊዮን ብር በላይ የወጣበት የቡልቡላ አጠቃላይ ሁለተኛ ደረጃ ትምህርት ቤት የደረጃ ማሻሻያ ስራ ተጠናቆ ተመረቀ። በሌላ በኩልም ከንቲባ አዳነች አበቤ የአድዋ 00 ፕሮጀክትን ጨምሮ ተገንብተው የተጠናቀቁ ፕሮጀክቶች አዲስ አበባን የቱሪዝም የስበት ማዕከል እያደረጓት መሆናቸውን ተናግረዋል። ከውጭ እስራኤል በጋዛ እያካሄደች ባለው ጦርነት በተያዘው የፈረንጆቹ 2024 ወታደራዊ ወጪዋ 58 ቢሊዮን የአሜሪካን ዶላር ይደርሳል ተባለ። ተመልካቾቻችን የዕለቱን የቲቪ 4 ማዕዘን ዜናዎችን እኔ አልጋንሽ ተካ ከዚህ ከሸጎሌ ስቱዲያችን እመራለሁ። ሌሎች ባልደረቦቼ በኋላ ላይ በተለያዩ ጉዳዮች ላይ በቀጥታ መስመራችን ላይ ገብተው ተጨማሪ መረጃዎችን ወደ እናንተ ያደርሳሉ። ነጻነት ፍቅሩ፣ መሐመድ አልቃድርና ንብረት የተሆነ በኋላ ላይ ወደ እናንተ ይመለሳሉ። አጫጭር ዜናዎችን አስቀድማለሁ። ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ሰነድ ኢትዮጵያን የቀይ ባህር ፖለቲካና የኢኮኖሚ ተዋናይ እንድትሆን የሚያደርግ መሆኑን ምሁራን ተናገሩ። ምሁራኑ ከኢቲቪ ጋር በነበራቸው ቆይታ ስምምነቱ በጋራ መልማትና ተጠቃሚነትን የሚያረጋግጥ ነው ብሏል። ስምምነቱ የኢትዮጵያ የዲፕሎማሲ ስኬት ማሳያ ስለመሆኑም ነው ምሁራኑ የተናገሩት። ተመልካቾቻችን በዚህ ጉዳይ ላይ በኋላ ላይ ዝርዝር ዘገባዎችን ወደ እናንተ እናደርሳለን። ህዝቡ በፍትህ ስርዓቱ ላይ እምነት እንዲኖረው በጥራት መስራት እንደሚገባው ተጠቆመ። በሐረሪ ክልል ሐረር ከተማ የተካሄደው ሀገር አቀፍ የህግ አውጪዎች የምክክር መድረክም ተጠናቋል። በመድረኩም የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በሰጡት አስተያየት ህብረተሰቡ በፍትህ ስርዓቱ ላይ ሮሮ እያሰማ ስለሆነ በፍትህ ስርዓቱ ላይ የሚነሳውን የጥራት ችግር ለመቅረፍ ህጋዊ አሰራርን የሚከተሉ የፍትህ ተቋማትን ማጠናከር እንደሚገባ ተናግሯል። ህብረተሰቡ የፍትህ ተቋማት በሚሰጡት አገልግሎት እምነት ኖሮት ወደ ፍትህ ተቋማት እንዲመጣ ለማድረግ የፍትህ ተቋማቱ በቴክኖሎጂ ተደግፈው ጥራት ያለው አገልግሎት መስጠት የሚጠበቅባቸው መሆኑን አመላክቷል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር በበኩላቸው የፍትህ ስርዓቱን ለማዘመን እየተሰራ ያለው ትራንስፎርሜሽን ወደኋላ እንዳይመለስና ውጤታማ እንዲሆን የህዝብ ተወካዮች ምክር ቤት እያደረገ ያለውን ድጋፍ አጠናክሮ ማስቀጠል እንዳለበት ጠቁሟል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት በበኩላቸው በዳኝነት በኩል ያለውን የህዝብ ሮሮ ለማስቀረት የዳኝነት ነጻነትን በማይነካ መልኩ የፍትህ ጥራትን ለማሻሻል በትብብር እየተሰራ መሆኑንም ተናግረዋል። በኢትዮጵያ የሚኖሩና ህጋዊ የመኖሪያ ሰነድ የሌላቸው የውጭ ሀገር ዜጎችም ሆኑ ኢትዮጵያውያን የመኖሪያ ሰነዳቸውን ህጋዊ እንዲያደርጉ ጥሪ ቀረበ። ጉዳዩን አስመልክቶ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት መግለጫ ሰጥተዋል። በኢትዮጵያ የሚኖሩ የውጭ ሀገር ዜጎችም ሆኑ ኢትዮጵያውያን ቋሚ የመኖሪያ ሰነድ የሌላቸው ዜጎች አሉ ያሉት ዋና ዳይሬክተሯ ሀሰተኛ ሰነድ ያላቸውና ምንም ሰነድ የሌላቸው ዜጎች መኖራቸውን በተደረገ ማጣራት አረጋግጠናልም ብሏል። ህጋዊ ሰነድ የሌላቸው ዜጎች ቁጥር ከፍተኛ መሆኑን ያነሱት ዋና ዳይሬክተሯ ከጥር 1 እስከ ጥር 30 2016 ዓ.ም ሰነዳቸውን ህጋዊ እንዲያደርጉም ጥሪ አቅርቧል። በተለያየ ምክንያት ህጋዊ ሰነድ የሌላቸውን ዜጎች ለማጣራት ከተለያዩ ተቋማት ጋር በቅንጅት እየተሰራ መሆኑንም ገልጿል። በኢትዮጵያ ዜጎች እየተጠቀሙበት የሚገኘውን ፓስፖርትና ኢ-ፓስፖርት ለማዘመን እየተሰራ ስለመሆኑም ተጠቁሟል። ዘገባው የሪፖርተራችን ማህሪ አለሙ ነው። ተመልካቾቻችን የኢቲቪ 4 ማዕዘን ዜናችን ይቀጥላል። አብራችን ቆዩ።
ጊዜ መለስ አድርገን የባህል ለማዳችንን በእናጤነው ማዱን ለማሳመር ከመደረክ ሽርቁት ድምቀትን ከመያጎናጽፉት ድባቦች ጀርባ ከደራው የባህል ገበያ መሃል ያማረው ምርጦ ከመሸመት ከነዚህ ሁሉ ፍይት ሁሉም በቦታው አመቻችቶ የባሉን ድባብ ኦን ለማድረግ ቀልጣፋ ላጠቃቀምቹ የሆነ የገንዘብ መላላኪያ ማግኔት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችን ኦን እንዲሆን በገና ዋዜማ ያብሩንታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ለገና በዓል ከባህር ማዶ ከወዳጅ ከዘመድ አዝማድ ካስተዋሽ የሚላክሉትን ገንዘብ ያለምንም ውጣውረድ ያለተጨማሪ ወጪ በኢትዮ ዳይሬክት በኩል ማስላክ በቀጥታ ወደ ባንክ ሂሳቡ እንዲገባ ያድርጉ። በዓሉ በላቅ አብሮነትና ደስታ ያሳልፉ። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። አንድ ምዕት ዓመት በተሻገረ የገልግሎት ዘመናችን የሀገራችን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉ። ከውጭ ምንጮች ለሀገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይ የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሐሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ። ሐምሳ ሚሊዮን ነበርክ። አሁን በ2030 150 ሚሊዮን ልትሆን ነው። አሁን በ2030 150 ሚሊዮን ህዝብ ጂኦግራፊካል ፕሪዝን ሆኖ መኖር አይችልም። አንደኛ ደህነት አለ እንደምታቆት ብላስት ያደርጋል። ብትፈልግም ባትፈልግም ወደ ሆነ ይፈነዳል። ህዝቡ እንዳይፈነዳ እንዳይበተን መነጋገርና መልክ ማበጀት ያስፈልጋል። ለምን አንድ ነገር ማቆየት ነው ሰውን ሽባ የሚያደርገው እንጂ ላጥረ ጊዜ መሸከም ችግር አይደለም። ይሄ ለኢትዮጵያ የኤግዚስተንስ ጉዳይ ነው፣ ቅብጠት አይደለም። ወይ ሊዝ ማድረግ ካልቻል ወይ ኢንቨስት ማድረግ ካልቻል ጅቡቲ ላይ እንደምታውቁት ቻይና ኢንቨስት አድርጋለች። በርበራ ላይ ዩኤ ኢንቨስት አድርጋለች። ሞቃዲሾ ላይ አሁን ተርኪ ኢንቨስት ያደረገች። ተርኪ ከመጣ ዩኤ ከመጣ ምናምን ከመጣ ምን አለበት እኛ ተጠቃሚዎቹ ኢንቨስት ብናረግ በጋራ ለመኖር። እኛ ስጡን ብቻ አላልንም፣ ከኛ ሙሰዱ ግን ያስፈልገናል። ወደ ዝርዝር ዘገባዎቻችን እናልፋለን። በቀይ ባህር ላይ የተከናወነ ያለው መጠነ ሰፊ የባህር የበላይነት ሽኩቻ በኢትዮጵያ ላይ የሚያመጣው ቀውስ ከባድ በመሆኑ ኢትዮጵያ ራሷን ማዘጋጀት እንዳለባት ተገለጸ። ኢትዮጵያ የጎረቤት ሀገራትን ወደቦች ለመጠቀም ዓለም አቀፋዊ ህጎች እንደሚደግፏትም ተገልጿል። ተስፋዬ ጫኔ ዝርዝር አለው። በተለዋጭ ፖለቲካና ኢኮኖሚ ስርዓት ውስጥ ያለፈች የምትገኘው ዓለማችን በተለይ በዚህ በ21ኛው መቶ ክፍለ ዘመን የውሃና የባህር በር ጉዳይ ቀዳሚ አጀንዳ ከሆነ ሰነባብቷል። ኢትዮጵያም ይህንን ያለምን ሁኔታ ከራሷ ጥቅምና ፍላጎት አንጻር መዝና መንቀሳቀስ የግድ የሆነበት አስፈላጊ ወቅት ላይ ትገኛለች። በዚህም ኢትዮጵያ ወደብን መጠቀምና ማልማት የሚያስችላትን የመግባቢያ ስምምነት ሰነድ ከሶማሌላንድ ጋር ከሰሞኑ ተፈራርማለች።
هاجري توكالات بركة هزبنا يملمات في اللاجو تانسار يبهر بر بالبيت النتياكي برقت مون مون دالبت يك أدمو يتيوبيا دبلومات أمباسادر جروما باينا جرالوم يتيوبيا بيزيكلي كإقonomي أقوياء كايناو كتتانا دهنة أقوياء كايناو كجيوبوليتيكس أقوياء كايناو تلك ترجمي على لقطانان باند وقت إثيوبيا يك إباهر طرف تجاري نبرج أجرنج أهون كتتنيا هنا طرف تجاري أجر على الليش የምስራቅ አፍሪካ ቀጠና የበርካታ ፍላጎቶች የስበት ማዕከል መሆኑና አካባቢው አያሌ ለውጦችን ያስተናገደ በመምጣቱ ኢትዮጵያም እንዳንድ የቀጠናው ባለድርሻ ጥቅሞቿን ማስከበር እንዳለባትና ቀድሞ ገናና ወደ ነበረችበት ቀይ ባህር መመለስ የህልውና ጉዳይ ስለመሆኑም አስረግጠው ይናገራሉ። ያለው ዳይናሚክስ የገልፍ ሀገሮች ኢንተረስት በአፍሪካ ቀንድ ሀገሮች ላይ ከጊዜው ለጊዜ ተነከነ መጣ በሁለት ምክንያት አንዱ የወደቦች ኮሜርሻል ወደቦችን የማግኘት የመግዛት የመከራየት ኢንስቶል የማድረግ ነገር እናያለን። ይሄ ጂኦፖለቲክስ ነው። አካባቢው ያለውን የትሬድ ሩት አካባቢው ያለውን ኢኮኖሚ አካባቢው ያለውን ጂኦፖለቲካል ኢንፍሉዌንስ የመቆጣጠር ነው። ሶስተኛው ዳይናሚክ ለውጥ ያመጣ ያለው ደግሞ የትልልቆች ሀገሮች እዚያ አካባቢ ያሳዩት ፉክክር ነው። በዚህ ውስጥ ነው እንግዲህኛ ያለን። በዚህ ውስጥ እንዴት አድርገን ነው የኢትዮጵያ ኢኮኖሚ ያደገ በሚሄድበት ሰዓት እነዚህ ሶስት አይነት ሁኔታዎች በእኛ ቀጣይ ፍላጎት ላይ አደጋ የማይፈጥሩበት አካሄድ ምንድነው ብሎ ማየት አለብን። በቀይ ባህር ላይ የተከናወነ ያለው መጠነ ሰፊ የባህር የበላይነት ሽኩቻ በኢትዮጵያ ላይ የሚያመጣው ቀውስ ቀላል አይደለም የሚሉት አምባሳደር ግሩም አባይ ለመሰል ፈተናዎች መፍትሄዎችን ማዘጋጀት እንደሚገባ ማስረድተዋል። በተቻለ መጠን እዚያ አካባቢ ያለውን እንቅስቃሴ በትኩረት መከታተል አለብን። የኢትዮጵያን ኢንተረስ በሚያስጠብቅ መልኩ ሰፋ ያለ ቀጣይነት ያለው ጋራንቲ ሊሆነ አክሰስ ኑሮን ኢኮኖሚያችን የቀጣይነት ያርግበት ነገ ማራገጣለብ። ከዛ ባሻገር ግን አካባቢው የሴኩሪቲ ጉዳይም ኢትዮጵያ ያለችበት አካል መሆን አለበት። ኢትዮጵያ ከፍተኛ ኢንፍሉዌንስ ያላት ሀገር ነች። ገናም ይኖራታል። አሁን አንዳንድ ትልልቅ ፕሮጀክቶች ስንጨርስ ኢንፍሉዌንሳችን ማደጉ አይቀርም። የአባይ ግድብ ጉዳይ አንዱ ነው። ከፍተኛ ኢንፍሉዌንስ ሊፈጥርልን የሚችል ነው። በዛ በኩል ሌሎች ነገሮች አሉ በየጊዜው እናያቸው። ግን እነዚህ ነገሮች በመሰራበት ሰዓት ሪያሊስቲክ ሆነን ነው መሄድ ያለብን። አቅማችን አውቀን ግሮይቶቻችን ፍላጎት አገናዝበን የኛ ፍላጎት እንዲገነዘቡ አድርገን some sort of middle ground አግኝተን ተነጋግረን ኮኦፕሬት አድርገን መሄድ ያለብን ይመስላል። ኢትዮጵያ በአዋሳኝ አካባቢዎች የሚገኙ የጎረቤት ሀገራትን ወደቦች የባህር በሮችን መጠቀም ባለም አቀፍ ህጎች ጭምር እንደሚደገፍም ተገልጿል። በአሁኑ ሰዓት ኢትዮጵያ ላንድ ሎክድ ነች። ላንድ ሎክድ ሀገሮች አጠገባቸው ያሉ ሌሎች ሀገሮች ወደቦችን የመጠቀም መብት እንዳላቸው የዩናይትድ ኔሽን ኮንቬንሽን ይደነግጋል። ያግስ ለተደነገገ ብቻ አይደለም ያኛው ባህር በር ያለው ሀገር በዛ ኮንቬንሽን መሰረት ሊተባበረን ይገባል። ትልልቆቹ ሀገሮች ሀያላኑ ሀገሮች ኢትዮጵያን የሚያክል ሀገር አን ኢንተራፕትድ ያልተቋረጠ ሴኩሪቲ ሆነና ጋራንቲድ ሆነ የባህር መውጫ በር ሊኖራት ይገባል ብሎ ያምናል። ይሄንን የነሱን አመኔታ ተመርኩዘን ነውኛ የራሳችንን ኬዝ ማቅረብ ያለብን ለጎረቤቶቻችን የባህር በር ላላቸው። ኢትዮጵያ በቀጣይ በሶማሊላንድ የባህር በርና የባህር ኃይልን መገንባት የሚያስችላትን የጋራ ትብብር ስምምነት መፈራረሟ አንዱ የዲፕሎማሲ ስኬት ስለመሆኑም ተጠቅሷል። ኢትዮጵያና ሶማሊላንድ የተፈራረሙት የመግባቢያ ሰነድ ኢትዮጵያን የቀይ ባህር ፖለቲካና የኢኮኖሚ ተዋናይነት ሆን የሚያደርግ መሆኑን ተናገሩ። ሞራኑ ከኢቲቪ ጋር በነበራቸው ቆይታ ስምምነቱ በጋራ መልማትና ተጠቃሚነት ላይ የሚያረጋግጥ መሆኑን ተናግሯል። ሙሉ ግርማይ ተጨማሪ አለው። የኢትዮጵያ የባህር በር የማልማትና የመጠቀም ፍላጎት በሰላም በድርድርና በሰጥቶ መቀበል መር ለማሳካት ከሶማሊላንድ ጋር የተደረገው የመግባቢያ ሰነድ ስምምነት ለኢትዮጵያም ሆነ ለቀጣናው ትርጉሙ የጎላ ስለመሆኑ ከኢቲቪ ጋር ቆይታ ያደረጉት ሞራን ያነሳሉ። ስምምነቱ አያላን ሀገራት በራይ ጥቅማቸው ለማስከበር በሚርመሰመሱበት የቀይ ባህር ቀጠና ላይ ኢትዮጵያ ዋና ተዋናይ የመሆን ድል እንደሚፈጥርላትም ሞራኑ ይገልጻል። በዚህ መልኩ መሳካቱ አሁን በርግጥም ኢትዮጵያ ያለችውን ባለችው መንገድ ያሳካች ነው። ሶ የሰላም ስጋት አትሆንም የሚል መልእክት ያስተላልፋል። ስለ ዲፕሎማሲያችን አንድ ይሄንን ይጨምራል።
ሌላው ግን ለኢትዮጵያ ዲፕሎማሲ ትልቁ አድቫንቴጅ እዚህ ወደ ቀይ ባህር መግባታችን የቀይ ባህር ፖለቲካ ዋና ተዋናይ የመሆን እድል ይሰጠናል። አሜሪካ አለች፣ ጃፓን አለች፣ ቻይና አለ፣ ዩናይትድ አረብ ኤምሬት አለች፣ ቱርክ አለ፣ ፈረንሳይ አለች። እንግዲህ ዓለም ውስጥ አሉ የምትያቸው ሀገሮች እዚህ አሉ። ቀደም ለተባለው ማልቲፖላር ወርልድ ውስጥ ያሉት አሁን ያደገ ባለው ሀገር ውስጥ ሁሉም አቅም ያለው እዚህ ጠጣር ሃርድ ፓወሩን እዚህ አካባቢ አስቀምጧል ማለት ነው። የቦታውን ኢኮኖሚያዊ፣ ፖለቲካዊ፣ ጂኦፖለቲካዊ ጠቀሜታ እና አቅም የሚያሳይ ነው። ቀይ ባህር ሶስቱ አህጉራት አፍሪካን፣ እስያንና አውሮፓን የሚያስተሳስር የፖለቲካና የኢኮኖሚ ኮሪደር ያደርጋል። ኢትዮጵያም ከሶማሊላንድ ጋር ያደረገችው የመግባቢያ ሰነድ ስምምነት መሰረት በአካባቢው ለባህር ኃይልና ለንግድ ወደብ ስፍራን በሊዝ ማግኘት ያስችላታል። ይህ ደግሞ የኢትዮጵያን ዲፕሎማሲ ላይ አቅም የሚፈጥር ስለመሆኑም ምሁራኑ ያነሳሉ። ሬድ ሲ ትልቅ የፖለቲካ ኮሪደር ነው። የውሃ አካል ብቻ አይደለም፣ የኢኮኖሚ ኮሪደር ነው፣ የፖለቲካም ኮሪደር ነው። በዚህ የቀይ ባህር ኢኮኖሚ ኮሪደር ላይ የፖለቲካ ኮሪደር ላይ አሁን እኛም ሳይንግ ይኖረናል። በየወቅቱ በሚፈጠሩ የሴኩሪቲ ሾኮች አሉ ይፈጠራል፣ በቅርቡም እየተፈጠሩ ያ በዚህ ላይም እኛም የመፍትሄው አካል የምንሆንበትን በር ይከፍትልናል። ስለዚህ ዲፕሎማሲያችን ላይ አቅምም የመጨመር አቅም አለ። ኢኮኖሚው ሲነቃቃም አንድ በዲፕሎማሲያችን ይጨምራል። ወደ ቀይ ባህር መግባታችንም ከዚህ በኋላ እኛ በቀይ ባህር ጉዳይ እጃችንን አጣጥፈን ምንቀመጥ አንሆንም ማለት ነው። በዚህ ቀጠናዊ አካባቢ ላይ ጂኦፖለቲካሊ የኢትዮጵያ ተደማጭነት ከፍ ስለሚል አንድም ለዓለም አቀፋዊ ኃይል እኛ ይህ ውስጣዊ ያለን ችግሮች ተረጋግቶ ፒስፉሊ በንግግር ተፈቶ ቁጭ ቢሉና ኢትዮጵያ በዓለም ውስጥ ኢመርጅ ከሚያደርጉ ማልቲፖላር ወርልድ ውስጥ አንዱ ናት። ለምንድን ነው ብሪክስ የገባ ነው? እንዲሁ ዝም ብሎ ይግቡ ሲ ደስ ይላሉ እንደ ቀለማቸው አምራል ተብለሽ እኮ አይደለም፣ ተስፋ ስላለ ነው። ተስፋ ኢመርጅ እያደረጉ ሀገሮች ውስጥ አለሽ ነው። ያ ከሆነ እዚህ አካባቢ ላይ ልክሽን የሚመጥንሽን ደግሞ እንቅስቃሴ ማድረግ ይጠበቅብሻል ማለት ነው። የሁለቱ ወገኖች ስምምነት የአፍሪካ አህጉር የያዘችው የ2063 አጀንዳ ረገድም ነጻ ኢኮኖሚ ትስስር ለመፍጠር እድል የሚሰጥ ስለመሆኑም የምሁራኑ እምነት ነው። የኢኮኖሚ ትስስሩም አብሮ የማደግና ቀጠናውን የመቀየር እድል ይኖረዋልም ብለዋል። አሁን የተደረሰው ስምምነት እንግዲህ ኢትዮጵያን ኢኮኖሚም በጣም የሚጠቅም ነው። የኢትዮጵያን ኢኮኖሚ ብቻ አይደለም፣ ኢትዮጵያ ትልቅ ሀገር ነች፣ 120 ሚሊዮን ያላት ሀገር ነች። የኢትዮጵያ ማደግ መለወጥ ማለት በጎረቤት ሀገሮቻችን ላይ ፖዚቲቭ ተጽዕኖ ይፈጥራል። በተለይ አሁን ሶማሊላንድ ከኛ ኢኮኖሚ ጋር የበለጠ የመተሳሰር ትልቅ እድል ይፈጥርላታል። ሶ አብረን ነው የምናድገው፣ አብረን ነው የምንለወጠው ማለት ነው። ይሄ አብሮ የማደግ እድል ደግሞ ቀጠናውን የመቀየር ኢኮኖሚ ለውጡ ራሱ ቀጠናውን የመቀየር አቅም ይኖረዋል ብዬ አስባለሁ። አዎንታዊ በሆነ መልኩ እነሱ ያላቸው እኛ የሌለንን የምንለዋወጥበት ስርዓት ቢመጣ ይሄ አካባቢ ለቀጣይ ዓመታት ላለፉ ዓመታት ይጠራ ከነበረበት ስያሜ ሪዲፋይን ተደርጎ እንደገና ተጽፎ ኢሜጁ ተቀይሮ እነዚህ አንድ የሆኑ ህዝቦች እንደፈለጉ እየተሽከረከሩ በሳይክልም እየመጡ በመኪናም እየመጡ በጣም ልናድግ የምንችልበትና ከኢትዮጵያ ሰፊ ገበያ ሰፊ አቅም አሁን እየታየ ካለው ሰፊ ብርሃናማ የሆኑ እይታዎች ሊቋደሱ የሚችሉበትን እድል የመክፈቻ አንዱ መንገድ አድርገው የሚያዩ ነው የሚመስለኝ። የባህር በር ጥያቄው ከዲፕሎማሲና ፖለቲካዊ ፋይዳው ባሻገር የውጭ ገቢ ንግድን በውጤታማነትና በአስተማማኝነት ለመምራት ለወደብ የሚወጣውን ከፍተኛ ውጪ ለማዳንና የማዕድን ሀብቶችን ለመጠቀም ሚና ይጎላ ስለመሆኑም ተነስቷል። ኢትዮጵያ የባህር በር በነበራት ዘመናት ያሳየችው የስልጣኔ ከፍታ ዓለማችን ላይ ገናናና ታሪክ ከገነቡ ሀገራት ተርታ እንድትሰለፍ እንዳስቻላት አያሌ የምርምር መጽሐፍቶች አስረጂዎች ናቸው። ሀገሪቱ በቀይ ባህርና በኤደን ባህረ ሰላጤ ባሰፈነችው የበላይነትም በቀጣናው ከነበሩ ሀገራት ጋር ጠንካራ የባህር ላይ ንግድና የዲፕሎማሲ ግንኙነት መስርታ እንደኖረችም ይነገራል። ለመሆኑ ኢትዮጵያ ቀይ ባህርና የወደብ ዳርቻዎቿ ምንና ምን ናቸው? ሰለሞን ኃይለ ኢየሱስ ባዘጋጀው ትንታኔ ዜና እንከታተል። ጥንታዊው የኢትዮጵያ ስልጣኔ በሁሉም ዘርፎች ላይ አስደናቂና እምርታዊ ለውጥ የታየበት ስለመሆኑ ከታሪከ ነገሥት እስከ ፍትሐ ነገሥት፣ ከዳጉሶ የታሪክ መዛግብቶች እስከ አሳሾች የህትመት ውጤቶች፣ ከብራና ላይ ቀዳሚ ጽሑፍ አስረጃዎች እስከ ድንጋይ ላይ የተቀረጹ የታሪክ እውነታዎችና በልዩ ልዩ የሃይማኖት መጻሕፍት የተከተቡ ዛሬም ድረስ ያልደበዘዘው አሻራዎች ማሳያዎች ናቸው። እነኚህ ነባራዊ ሀቆችም ኢትዮጵያን በዓለማችን ላይ ከሚገኙ ጥንታዊና ያልተቋረጠ የሥነ መንግሥት ታሪክ ካላቸው ሀገሮች መካከል አንዷ እንድትሆን አስችሏታል። በተለይም በኢዛናና በካሌብ ዘመነ መንግሥት ጀምሮ በነበራት ከወርቅ ከብርና ከነሐስ በተሰሩ መገበያያ ገንዘቦች በቀይ ባህር ላይ በምታንቀሳቀሳቸውና በምታዛቸው
ከፍተኛ ቁጥር ያላቸው የጦርና የንግድ መርከቦች በመታገዝ ከደቡብ አረቢያ ሀገራት እስከ ህንድ ውቅያኖስና የአሁኗ ቻይና ድረስ በሰፊ የተዘረጋ የኢኮኖሚ የንግድ የዲፕሎማሲና የመንግስታት ግንኙነት በተጠናከረ መልኩ ተካሄደ እንደነበረ አንጋፋው የታሪክ ተመራማሪና ጻፊው ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ ሲሉ በተለያዩ ጊዜያት ባሳተሟቸው መጽሐፍቶች ከትበውታል። ሀገሪቱ ላያሌ ዓመታት ታስተዳደረው በነበረው የቀይ ባህርና የባህር በሮቿ ግዛቶችም ከነኛ ሀገራት ጋር የዝሆን ጥርስ የቅመማ ቅመም ምርቶችን የሙጫ ተክሎችን ልዩ ልዩ ወጭና ገቢ ሸቀጦችን አልባሳት ሽቶና ጌጣጌጦችን በመላክና ወደ ሀገር ውስጥ በማስገባት የተቀላጠፈ ንግድ እንቅስቃሴ ተካሄደ እንደነበረም የቅርብ ጊዜ ትዝታ ነው። ይብቻም አልነበረም። የቀይ ባህርን ወደብ እንዳሽዋ ተናኝበት በነበሩ አያሌ ዓመታትም ከየመን እስከ ህንድ ከሶሪያ እስከ እስራኤል ከሳውዲ አረቢያ እስከ ግብጽ ከቻይና እስከ አውሮፓና እስያ አህጉር ድረስ ዘልቆ የናኘ ጠንካራ የመንግስታት ግንኙነትን በመፍጠር የሌለ ሀያልነቷን አስፈሪነት ዘለግላሉ አመታት እንዳነበረችበት የሀገሪቱ የዲፕሎማሲና የሀገራት ግንኙነት መጽሐፍቶች ያሳያሉ። ይህም በዘመኑ በቀይ ባህር ቀጠና ከፍ ያለ ኢኮኖሚያዊ ማህበራዊና ፖለቲካዊ ብልጽግናን ካነገሱ ሀገራት ቀዳሚዋና ፋናዋጊዋ አስብሏታል። በዚህ ገናናነቷ ዓለምን ሊቀይር የሚችል አቅምን መፍጠር እንደቻለችም በብዙዎች የውጭ ሀገር ዲፕሎማቶች ሳይቀር በጥንታዊ ስልጣኔዋ የምትሞካሸው ሀገር ኢትዮጵያ የታላቅነቷ ምስጢር ሲገለጥ ግርማቸው የላቀ ጥበባቸው የረቀቀ መሪና ተመሪ እንደነበሯት አምባሳደር አክሊሉ ከበደ የኢትዮጵያ የውጭ ግንኙነት ከጥንት እስከ ዛሬ በሚለው መጽሐፋቸው ላይ በሰፊው ገልጸውታል። በአንጻሩ ከዘመናት መለዋወጥና የሀገሪቱን ሀያልነት ዋነኛ መሰሶችን ይዞ ካለመዝለቅ የመነጩ ክስተቶችን ያስተናገደችው ኢትዮጵያ ከቀዝቃዛው የዓለም ጦርነት ማብቃት ማግስት ከዓለም አቀፉ ሁኔታዎች መለዋወጥ ጋር ተዳምሮ በኢትዮጵያ በተከሰተው የመንግስት ለውጥን ተከትሎ ሀገሪቱ ያለ ወደብ በሚያስቀር ውል ኤርትራ ከኢትዮጵያ እንድትገነጠል መደረጉ ኢትዮጵያን ፖለቲካዊ ወታደራዊና ዲፕሎማሲያዊ ምስቅልቅሉት በማስገባት ሀገሪቱን ወደብ አልባ ሀገር ከማድረጉም ባሻገር ከቀይ ባህርና ከኤደን ባህረ ሰላጤ ጂኦፖለቲካዊና ጂኦኢኮኖሚያዊ ጠቀሜቷ ውጭ እንድትሆን አስገድዷታል። ሁኔታው በኢትዮጵያ የውጭ ግንኙነት ፖሊሲ ላይም የበረታ ስንጥቃት እንደፈጠረበት በርካቶች ይስማሙበታል። ከዛን ጊዜ ጀምሮ እስካሁን ባሉ ጊዜያት ኢትዮጵያ ወደብ አልባ ሀገር በመሆኗ በሎጂስቲክስና በውጭ ገቢ ምርቶች ላይ የሌላ ሀገር ጥገኛ እንድትሆን አስገድዷታል። ለራሷ ታውሎ የነበረውን የውጭ ምንዛሬ ገቢን በማቀጨጭ በማክሮ ኢኮኖሚ እድገቷ ላይ ፈጣን እድገት እንዳይመዘገብ እክል ፈጥሮባታል። ኢፍትሐዊነት በነገሰበት አኳኋን ከወደቦቿ የተገፋችው ኢትዮጵያ ከቀይ ባህር በ60 ኪሎ ሜትርና ከህንድ ውቅያኖስ በ200 ኪሎ ሜትር ርቀት እንደምትገኝ እየታወቀ በአካባቢው ላይ ሊደረጉ የሚችሉ ማናቸውም አሉታዊ እንቅስቃሴዎች የሰላምና ጸጥታ ስጋት እንዳይሆኑ መከታተል እንዳትችል ኢትዮጵያን የማግለል ጫናዎችና ሴራዎች ሲደረጉባትም ይታያል። ሌላው ቢቀር ሳውዲ አረቢያ፣ ግብጽ፣ ዮርዳኖስ፣ ሱዳን፣ ኤርትራ፣ ጅቡቲና ሶማሊያ የአፍሪካንና የአረብ ሀገራትን ያቀፈ የንግድና የባህር ላይ እንቅስቃሴ ምክክር ፎረም ሲያቋቁሙ በቀይ ባህር ስትራቴጂካዊ ጠቀሜታ ያላት ኢትዮጵያ ግን አልተካተተችም። ይህም ሀገሪቱ በወደብ ጉዳይ ላይ በርትታ መስራት እንዳለባት የሚያመላክት ነው። አሁን ግን ጊዜው ተቀይሯል። የኢትዮጵያን የዘመናት በወደብ የመልማት ህልምን እውን ያደርጋል የተባለለትና ልዩ ልዩ ማዕቀፎችን የያዘ የመግባቢያ ስምምነት ከሶማሌላንድ ጋር ተፈርሟል። በዓለማችን በርካታ መርከቦች የሚተላለፉበትና 12 በመቶ የዓለም ንግድ ልውውጥን የሚያስተናግደው ቀይ ባህር የሀገራት የኢኮኖሚ የጀርባ አጥንት ነው። ከዓለማችን ካሉ ትልቅ የውሃ አካል አንዱ የሆነውን ቀይ ባህርን በተመለከተ መረጃ ልታደርሰን ባልደረባችን ሮዛ መኮንን ስቱዲዮ ተገኝታለች። ሮዛ እንዴት ዋልሽ? መረጃዎችሽን መቀጠል ትችያለሽ። አመሰግናለሁ አልጋነሽ። እንግዲህ ቀደም ሲል እንደተባለው የቀይ ባህር ምድር በርካታ ሀገራት በኢኮኖሚ በዲፕሎማሲና በፖለቲካው ደረጃ የበላይነትን ለማግኘት የሚጥሩበት ቀጠና ነው። ቀጠናው ለረጅም ጊዜያት በተለያዩ ሀገራት ይዞታ ውስጥና ትንቅንቅ ውስጥም ያሳለፈ ነው። ምን ቢይዝ ነው ይህ አካባቢ እንደዚህ ተፈላጊነቱ የጨመረው የሚሉትን በጥቂቱ እንመልከት። የመጀመሪያ የሚያደርገው አጠቃላይ ይዞታውን ስንመለከት 2250 ኪሎ ሜትር አካባቢ ርዝመት ያለው ነው የቀይ ባህር አካባቢ። ከዛ ባሻገር ስፋቱን ደግሞ ስናይ ወደ 355 ኪሎ ሜትር ያህል ይሰፋል። እንዲሁም ደግሞ በኪሎ ሜትር ስኩዌር ሽፋኑን ካየኑ ወደ 438000 ኪሎ ሜትር ስኩዌር ሽፋን አለው ማለት ነው። በሀገራት ደረጃ በቀይ ባህር ዙሪያ ያሉ ሀገራት እነማን ናቸው የሚሉትንም እንደዚሁ በጥቂቱ እንመልከት። እንግዲህ ሶማሊያን እናገኛለን። በዚህ በቀይ ባህር ዙሪያ ከምናገኛቸው ሀገራት ጅቡቲ እንደዚሁ አለች። ኤርትራ፣ ሱዳን የምናገኛቸው ሀገራት ናቸው። ከዛ ባሻገር ደግሞ በተለይም በአረቡ ምድር ብለን
ብለን በመንጠቅሰው ውስጥ ደግሞ ማለት ነው እነ የመንን እነ ግብጽን እነ ሳውዲ አረቢያን እነ እስራኤልን እና ጆርዳንን በተመሳሳይ የምናገኛቸው ሀገራት ናቸው ማለት ነው። ይህ የቀይ ባህር በዋናነት በሁለት ምክንያቶች የበለጠ ተፈላጊ እንዲሆን አድርጎታል። እነዚህ ሁለት ምክንያቶች አንዱ የስዊዝ ካናል ቦይ እንዲሁም ደግሞ ሌላኛው የባብል ኤል መንደብ ነው። አንደኛው ይህ የስዊዝ ካናል ቦይ ምን ነው በግብጽ የሚተዳደር ሲሆን ጠባብ መተላለፊያ ነው። ይህ መተላለፊያ በአጠቃላይ ከሚከወነው ግብይቱስ ባለማችን ከ10 እስከ 12 አካባቢ በመቶ የሚሆነው የባህር ላይ ንግድ የሚተላለፍበት ቦታ ነው። ከዛም ባሻገር ከእስያ ወደ መካከለኛው ምስራቅ ከመካከለኛው ምስራቅ ደግሞ ወደ አውሮፓ የሚተላለፍበት መስመር ነው። ባብል ኤል መንደብ ምን ነው በቀይ ባህርና በገልፎ ፌደን ወይም ደግሞ በኤደን ባህረ ሰላጤ መካከል የሚገኝ ቦታ ነው። ይህ ቦታ በተለይም ምስራቅ አፍሪካን ጅቡቲና ኤርትራን ከሌላኛው የአረብ ፔንሱላ ወይም ደግሞ የአረብ ባህረ ሰርጣ ሀገራት ጋር ከየመን ጋር ማለት ነው የሚያገናኝ ቦታ እንደሆነ ይጠቀሳል። ይህ አካባቢ በአመት ከ30,000 እስከ 50,000 መርከቦችም እንደሚጓጓዙበት ይጠቀሳል ማለት ነው። እነዚህ ሁለት የንግድ መተላለፊያ ቀይ ባህርን በትልቅ ቀጠናነት እንዲጠቀስም ያደረጋቸው ናቸው። ከዓለም ንግድ 90% ያህል ከአጠቃላይ የዓለም ንግድ በባህር ላይ ግብይት እንደሚፈጸም ይታወቃል። ከሶስት ደግሞ 12% የሚሆነው በዚህ በቀጠና ውስጥ በቀይ ባህር ቀጠና ውስጥ የሚተላለፍ ነው ማለት ነው። የዓለም የነዳጅ ምርት ደግሞ ትልቁን ቦታ በዚህ ውስጥ ይይዛል። 15% ያህል የዓለም የነዳጅ ምርት ከዚህ ይተላለፋል። የአረቡ ምድርም እንደሚታወቀው የነዳጅ ምንጭ ከመሆኑ ጋር በተገናኘ ማለት ነው። ከዚህ ንግድ ውስጥ 40% ያህል ከእስያ ወደ አውሮፓ የሚሄድ እንደሆነ ነው የሚጠቆመው። በቢሊዮን ዶላሮችም የሚያወጡትን ብንመለከት ወደ 700 ቢሊዮን ዶላር ምርቶች በዚህ አካባቢ እንደሚተላለፉ ይጠቆማል ማለት ነው። ከዛ ባሻገር እንግዲህ በ2050 የባህር ቀጠናውን ስንመለከት በባህር ቀጠናው አካባቢ በዚህ በቀይ ባህር ቀጠና አካባቢ ያሉ ሀገራትን በምርት እድገትና በአጠቃላይ የጥቅል ምርት እድገት ስንመለከት ማለት ነው ጥቅል ሀገራዊ ምርት እድገታቸው ከ1.8 ትሪሊየን ወደ 6.1 ትሪሊየን ዶላር እንዲሁም የንግድ ልውውጥ እድገታቸው ከ700 ቢሊዮን ዶላር ወደ 4.7 ትሪሊየን ዶላር እንደሚደርስ መረጃዎች በ2050 ያሳያሉ ማለት ነው። እንግዲህ ኢትዮጵያም ይህ አሁን ላይ በኤደን ባህረ ሰላጤ የመግባቢያ ስምምነት ከሶማሌላንድ ጋር ያደረገችው ማለት ነው በተሻለ የቀይ ባህርን ውስጥ አንዷ ተዋናይ እንድትሆን ምክንያት የሚሆን ጭምር ነው ማለት ነው። ለአሁን ያሉ መረጃዎች ይህን ይመስላሉ። የተወዳችሁ ተመልካቾቻችን አልጋነሽ ጅጋርጌ አመሰግናለሁ። አመሰግናለሁ ሩዛ። ተመልካቾቻችን የአንድ ሀገር ጂዲፒ ከ25 እስከ 30% የባህር በር ነው። ለምሳሌ ኢትዮጵያ 100 ቢሊዮን ከሆነ ጂዲፒዋ አይኗ ያየ 25 ቢሊዮን 30 ቢሊዮን ትታለች ማለት ነው። ዘ ሚኒት አክሰስ ስታገኝ ያ ቫልዩ ያ አማውንት ይጨምራል። የኢቲቪ 4 ማዕዘን ዜናዎቻችን አሁንም ቀጥሏል። ከ140 ሚሊዮን ብር በላይ የወጣበት የቡልቡላ አጠቃላይ ሁለተኛ ደረጃ ትምህርት ቤት የደረጃ ማሻሻያ ስራ ተጠናቆ በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ተመርቋል። ትምህርት ቤቱ በትምህርት ለትውልድ መርሃ ግብር መሰረት እድሳት የተደረገለት ሲሆን የመማሪያ ክፍሎችና ደረጃቸውን የጠበቁ የስፖርት ማዘውተሪያ ቦታዎች ተገንብተውለታል። በሌላ በኩልም ከንቲባዋ የአድዋ 00 ፕሮጀክትን ጨምሮ ተገንብተው የተጠናቀቁ ፕሮጀክቶች አዲስ አበባን የቱሪዝም የስበት ማዕከል እያደረጓት ነው ሲሉ ከንቲባ አዳነች አበቤ ተናግረዋል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ንብረት የቶነ በቀጥታ መስመራችን ላይ ገብቷል። ንብረቴ እንዴት ዋልህ? እስቲ በቡልቡላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ላይ ተደረገው የማሻሻያ ትምህርት ቤቱን ምን ያህል ምቹ አድርጎታል ነው የተባለው? ከሱን ጀምር። አመሰግናለሁ አልጋነሽ። እንግዲህ አንቺም ቀደም ብለሽ እንዳነሳሽው ዛሬ በማለዳው የቦሌ ቡልቡላ አጠቃላይ ሁለተኛ ደረጃ ትምህርት ቤት የማሻሻያ ስራዎች ናቸው የተመረቁት። በምረቃ መርሃ ግብሩ ላይ
ከንቲባ ዳነች አበቤን ጨምሮ የከተማ አስተዳደሩ የሥራ ኃላፊዎች ተገኝተው ነበር። እንግዲህ ትምርት ቤቱ በተለይ ቀደም ብሎ የነበረ ትምርት ቤት ነው። ነገር ግን ለትምርት ወይም ለመማር ማስተማር ምቹ ያልነበረ ትምርት ቤት ነው። የአጥር ችግር የነበረበት ተማሪዎች ግዚያቸውን የሚያሳልፉበት የሶፍትማ የስፖርት ማዘውተሪያ እንዲሁም ደግሞ የላይብራሪና ሌሎች የትምርት ቁሳቁስ ጉድለቶች የነበሩበት ትምርት ቤት ነው። አሁን በተለይ ትምርት ለትውልድ በሚለው ንቅናቄ መርሃ ግብር መሰረት የ40 ምንጭ ጨርቃ ጨርቅ ፋብሪካ በአደረገው የ140 ሚሊዮን ብር ድጋፍ ማለት ነው ትምርት ቤቱን አሁን ደረጃው የተሻለ ማድረግ ተችሏል። ዛሬም እንግዲህ እነዛ ስራዎች ናቸው የተመረቁት። አጠቃላይ ትምርት ቤቱን ከተመለከትን በተለይ ለተማሪዎች ምቹ የሆኑ የስፖርት ማዘውተሪያዎች እንዲሁም የመማሪያ ክፍሎችን የማስዋብና ምቹ የማድረግ ስራዎች ተሰርተውለታል ተብሏል። ሌሎች ከዚሁ ከመጸዳጃ ጋር ተያይዞም ለተማሪዎች ምቹ በሆነ መልኩ ስለመሰራታቸው ነው የተነሳው። ከንቲባ አዳነች አበቤ መልእክት አስተላልፈው ነበር በምርቃት መርሃ ግብሩ ላይ። እሳቸው ምንድነው ያሉት? እንግዲህ ትምህርት ቤቶች ላይ የሚደረግ ኢንቨስትመንት በተለይ የተሻለ ትውልድን በማፍራት መልሶ ይከሰናልና እዚህ ላይ ልንረባረብ ይገባል፣ ሁሉም የድርሻውን ሊወጣ ይገባል የሚል ሀሳብን አንስተዋል። በአዲስ አበባ ከተማ አስተዳደርን በተለይ ትምህርት ለትውልድ የሚለው ንቅናቄ ከተጀመረ በኋላ በርካታ ትምህርት ቤቶች ደረጃቸውን የማሻሻል ስራዎች ስለመሰራታቸው አንስተዋል። በቀጣይም እንግዲህ በተለይ ይህ ትምህርት ቤት በአርባ ምንጭ ጨርቃጨርቅና ፋብሪካ ነው የደረጃ ማሻሻያ የተደረገበት። ባለሀብቶች በርካታ ባለሀብቶችና ግለሰቦች ደግሞ በቀጣይ ሌሎች ትምህርት ቤቶችን ደረጃ ለማሻሻል ቃል መግባታቸውን አንስተዋል። ከንቲባዋ ቃል የገቡ ግለሰቦችና ባለሀብቶች እንዲሁም ድርጅቶች ደግሞ በቃላቸው መሰረት በቀጣይ ትምህርት ቤቶችን ደረጃ እንዲያሻሽሉና ለተማሪዎች ምቹ እንዲያደርጉ የሚል ጥሪያቸውን አቅርበዋል። ይህ ትምህርት ቤት ግን ከዚህ ቀደም ከነበረበት በተለይ ለተማሪዎቹ ምቹ ካልነበረበት ሁኔታ አሁን ተማሪዎቹ ትምህርታቸውን በምቹ ሁኔታ እንዲማሩ ያስቻሉ ስራዎች ተሰርተውለታል። አልጋነሽ መልካም ንብረቴ፣ እስቲ በአድዋ 00 ኪሎ ሜትር ሙዚየም የወል ትርክትን መገንባት በተመለከተ ውይይት ተካሂዶ ነበርና እስቲ በውይይቱ ላይ የተነሱት ሀሳቦች ምንድን ናቸው? መልካም አልጋነሽ፣ እንግዲህ ከንቲባ አዳነች አበቤ በተለይ ትምህርት ቤቱን ከመረቁ በኋላ በሀብረወት ቤተ መጻሕፍት የአድዋ 00 ኪሎ ሜትር ሙዚየም የወል ትርክት ለሀገራዊ አንድነት በሚል የፓናል ውይይት እየተካሄደ ነበር። እሱን የፓናል ውይይት አስጀምረዋል። በውይይቱ ላይ የተሳተፉ ያሉት ከተለያዩ ክልሎች የተውጣጡ የኮሚኒኬሽን ቢሮ ኃላፊዎችና ሰራተኞች፣ የቱሪዝም ቢሮ ኃላፊዎችና ሰራተኞች እንዲሁም የታሪክ ባለሙያዎችና የኪነ ህንፃ ባለሙያዎች ናቸው ውይይት እያደረጉ ያሉት። በዚህ ውይይት ላይ በዋናነት እየተነሳ ያለው የአድዋ ድል እንግዲህ የኢትዮጵያ ድል ብቻ ሳይሆን የመላው ዓለም ወይም የጥቁር ህዝቦች በተለይ ጭቆና ውስጥ የነበሩ ህዝቦች ድል ነው። ነገር ግን ያንን በሚመጥን ልክ ኢትዮጵያውያን በዓሉን የማስቀጠል ትውስታዎችን ጥሎ የማለፍ ዓለም እንዲያውቀው የማድረግ እንዲሁም ኢትዮጵያውያንም በባህሉ ላይ ተመሳሳይ አረዳድ እንዲኖራቸውና በዓሉን የሚያስታውሱባቸው ቅርጻቅርሶችም ሊሆን ይችላሉ፣ ሐውልቶችም፣ ሌሎች ነገሮችን በተለይ አድዋን የሚዘክሩ ጉዳዮች ላይ ደካማ ስራዎች ሲሰሩ ነበር። አሁን ያን ማጠናከር ይገባል። ለዚህ አንዱ ማሳያ በተለይ የአድዋ 00 ኪሎ ሜትር ሙዚየም እነዚህን ችግሮች ይቀርፋል የሚል መንፈስ ያለው ነውና በዚህ ላይ ነበር ውይይት ሲደረግ የነበረው። በርካቶችም ሲያነሱ የነበሩት ባለፉት ዓመታት በተለይ የአድዋ ድልን ለዓለም ካስተዋወቅ የቱሪዝም ገቢ ምንጭ ከማድረግም የኢትዮጵያውያን የጋራ የሚተሳሰሩበት የታሪካቸው አካል ማድረግ ላይ ችግሮች ነበሩ የሚል ሀሳቡ ተነስቷል። የታሪክ ባለሙያዎችም በዚሁ ይስማማሉ። እዚሁ በመድረኩ ላይ ይሳተፉ የነበሩ ግለሰቦችና የቢሮ ኃላፊዎች እንዲሁም ባለሙያዎችም ሲያነሱ የነበረው ሀሳብ ይሄ ነው። ከንቲባ አዳነች አበቤም እንግዲህ በተለይ የአድዋ ድል ሲነሳ መላው ዓለም በተለይ በጭቁን ውስጥ የነበረው ዓለም ያስታውሰዋል። ያንን ግን ከፍ አድርገን ለዓለም ማስተዋወቅ ስራዎች ላይ ደካማ ስራዎች ነበሩ ባለፉት ዓመታት። ይህ ሊደገም አይገባም። በተለይ በዓሉን ስናከብርም የሚከበርበት ቦታ ሁሉ ሲያጨቃጭቀን የነበረበት ሁኔታ ነበረ። ይህን የአድዋ 00 ኪሎ ሜትር ችግሩን ይቀርፋል፣ አድዋ የሚያስተሳስረን የጋራ እሴታችን ሊሆን ይገባል የሚል ሀሳብ እና ያነሱት በተለይ አዲስ አበባ ውስጥ የአድዋ 00 ኪሎ ሜትርን ጨምሮ የተለያዩ እየተገነቡ ያሉ እንዲሁም ተገንብተው የተጠናቀቁ ፓርኮችና ሌሎች መዝናኛ ስፍራዎች ከተማዋን የቱሪዝም የስበት ማዕከል እያደረጓትን የሚል ሀሳብ አንስተዋል። በተለይ አዲስ አበባን የቱሪዝም ማዕከል ለማድረግ ከተማ አስተዳደሩ ከሚሰራቸው ስራዎች በተጨማሪ ክልሎችም ትብብሮችን ሊያደርጉ ይገባል። በጋራ ስራዎችን ስንሰራ ውጤታማ እንሆናለን፣ ይህም የጋራ ውጤት ነው የሚል ሀሳብ ነው ያነሱት። መረጃዎች እነዚህ ናቸው። እዚህ ላይ እሳቸው የሰጡትን መልእክት እንከታተል። አዲስ አበባ አድዋ ፕሮጀክትን ወይም ደግሞ የአድዋ ድል ሙዚየምን ጨምሮ ሌሎች በርካታ የቱሪስት መዳረሻ ሊያደርጓት የሚችሉ ፕሮጀክቶች ተጠናቀው አዲስ አበባን የስበት ማዕከል እያደረጓት ነው ያለው። አዲስ አበባ ላይ እየተደራመዱ ወይም ደግሞ መተላለፊያ እያደረጉ ሌላ የቱሪስት ስፍራዎችን መፈለግ ታሪክ እየሆነ እያለፈ አዲስ አበባ በደንብ የቱሪስት መዳረሻ እየሆነች ነው። አዲስ አበባ የቱሪስት መዳረሻ ማድረግ በራሱ ብቻ በቂ አይደለም። ከክልል የቱሪስት መስህቦች ጋራ የክልል ላይ ያሉንን
የቱሪስት ተሰባቶችን ከዚህ ጋር ደግሞ ማያያዝ ያስፈልጋልና ይሄንንም እንዴት አድርገን እንስራው ምን ፖቴንሻሎችስ አሉን የሚለው ደግሞ ቀጣይ ስራችን ይሆናል አስተሳሰርን ሀገራችንን እናልቃለን የብልጽግና ግባችንን እናሳካለን አልጋነሽ እንግዲህ የነበሩኝ መረጃዎች እነዚህ ናቸው በተለይ የትምርት ቤት ምረቃትና የፓናል ውይይቱን የተመለከቱ መረጃዎች እነዚህ ናቸው አመሰግናለሁ ንብረቴ ለመጀመሪያ ጊዜ በኢትዮጵያ የዲፕሎማሲ ሳምንት ሊካሄድ ነው ከአፍሪካ መዲና እስከ ዓለም አቀፍ መድረክ በሚል መሪ ሐሳብ የሚከበረው የዲፕሎማሲ ሳምንት ኢትዮጵያ በዲፕሎማሲው ታሪክ የነበራትን ሚናና ለዓለም ያበረከተችውን አስተዋጽኦ የምታሳይበት መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የኢትዮጵያ ዲፕሎማሲ ሳምንት ከጥር 2 ቀን እስከ ጥር 24 ቀን 2016 ዓ.ም ተመረጥ ድረስ የሚካሄድ ይሆናል። ተመልካቾቻችን መግለጫውን ስትከታተሉ የቆያችሁ ባልደረባችን ነጻነት ፍቅሩ ተጨማሪ መረጃዎችን ታደርሰን በቀጥታ መስመራችን ላይ ገብታለች። ነጻነት እንዴት ሆነሻል? እስቲ የዲፕሎማሲ ሳምንቱ በዋናነት ምን ምን ጉዳዮችን ይዳስሳል ተባለ? አመሰግናለሁ አልጋነሽ። ቀደም ሲል እንግዲህ አንቺ እንዳነሳሽው በተለይም የውጭ ጉዳይ ሚኒስተር ከጥር 2 እስከ ጥር 16 2016 ዓመተ ምህረት እስከ ጥር 24 2016 ዓመተ ምህረት ድረስ የሚካሄደው ለሶስት ሳምንታት የሚካሄደውን የዲፕሎማሲ ሳምንት አስመልክቶ መግለጫ ሰጥቷል። እንግዲህ በዚህ መግለጫ ላይ ቀደም ሲል እንደተነሳውም በተለይም ከአፍሪካ መዲና እስከ ዓለም አቀፍ መድረክ በሚል መሪ ቃል እየተከበረ የዲፕሎማሲ ሂደቱ ምን ይመስላል የሚለው በስፋት የሚታይበት ነው። ይህንን አስመልክቶ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል ለጋዜጠኞች። በመግለጫውም እንግዲህ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር መለስ አለም በዚህ የዲፕሎማሲ ሳምንት ውስጥ ኢትዮጵያ በዲፕሎማሲው ታሪክ ውስጥ የነበራት ሚና በደንብ የሚታይበት ስለመሆኑ አንስተዋል። ከዛ ባለፈ ከቀድሞ ጀምሮ ያለው የኢትዮጵያ ዲፕሎማሲ ሂደት ምን ይመስላል የሚለውም እንደሚታይ አንስተዋል። ከዛ ባለፈ እንግዲህ ኢትዮጵያ በዲፕሎማሲ ታሪክ ሂደት ውስጥ ብዙ ታሪክ ያላትና ሚናም የነበራት ሀገር እንደሆነችም አንስተዋል። በተለይም የአፍሪካ አንድነት ድርጅት ያሁኑ የአፍሪካ ህብረት መስራችና መቀመጫም ሀገር ነች። ከዛ ባለፈ እንግዲህ የተለያዩ ዓለም አቀፍ ድርጅቶችንም የመሰረተች ሀገር እንደሆነችም አንስተዋል። እነ ሊግ ኦፍ ኔሽንም ማንሳት እንችላለን። ከዛ ባለፈ የተባበሩት መንግስታት ድርጅት በዚህ ሂደት ውስጥም የኢትዮጵያ የዲፕሎማሲ ሚና ትልቅ እንደነበርም አውስተዋል። ስለዚህ የኢትዮጵያ የዲፕሎማሲ ሳምንት ውስጥ የኢትዮጵያ የዲፕሎማሲ ሂደት ታሪክ ምን ይመስላል የሚለው በስፋት እንደሚዳሰስም አውስተዋል። ከዛ ባለፈ እንግዲህ ኢትዮጵያ በዓለም አቀፍ ደረጃ ለዲፕሎማሲው ሂደት ውስጥ ያበረከተችው አስተዋጽኦ እንዲሁም ደግሞ በአፍሪካ ቀንድ እንዲሁም በአፍሪካ ውስጥ እያደረገች ያለው ሚና ምንድን ነው የሚለው በዚህ የዲፕሎማሲ ሳምንት ውስጥ እንደሚታይም አምባሳደር መለስ አለም በሰጡት መግለጫ አስታውቋል። እንዲሁም በተለይም አሁን ድረስ ያለው የዲፕሎማሲ ተሳትፎ ኢትዮጵያ በዲፕሎማሲው ትልቅ ስኬት ያስመዘገበች ሀገር እንደሆነችም አንስተዋል። ለዚህ ደግሞ ለአብነት በቅርቡ የብሪክስ አባል ሀገር መሆኗንም እንደዚሁ አውስተዋል። ይሄ ደግሞ በዲፕሎማሲ ሂደት ውስጥ የተገኘ ትልቅ ስኬት እንደሆነም አስታውሰዋል። እንዲሁም ደግሞ ይህ የዲፕሎማሲ ሳምንት ለሶስት ሳምንታት የሚቆይ ነው። በዚህ የሶስት ሳምንታት ቆይታ ውስጥ እንግዲህ አውደሪ ኤግዚቢሽን አለ። በዚህ ኤግዚቢሽን እንግዲህ የተለያዩ የፎቶ የቪዲዮ እንዲሁም ደግሞ የውጭ ጉዳይ ሚኒስተር እንዲሁም ደግሞ የሀገር ታሪክ በደንብ የሚታይበት እንደሆነም ተገልጿል። ከዛ ባለፈ ለሺ ዘመናት የዲፕሎማሲ ታሪክ እንቅስቃሴ ያላት ሀገር በተለይም የጥንቱ የዲፕሎማሲ ሂደት ምን ይመስላል፣ ያሁኑ የመጪውስ የዲፕሎማሲ ስኬት እንዴት ይታያል፣ በምን መንገድ ነው የሚሄደው የሚለውንም እንደዚሁ በመግለጫቸው አንስተዋል። እንግዲህ የውጭ ጉዳይ ሚኒስቴር 116 ዓመታትን አስቆጥሯል። ይህ ተቋም እንግዲህ በዚህ ሂደት ውስጥ እንግዲህ ምን አይነት ሚና ነበረው፣ በሀገረ መንግስት ግንባታ ውስጥ ምን አይነት ስራዎችን ሲሰራ ቆይቷል የሚለውም በዚህ ኤግዚቢሽንና አውደሪ የሚታይ ይሆናል፣ በዲፕሎማሲ ሳምንት ውስጥ ማለት ነው። ከዛ ባለፈ የፓናል ውይይትም አለ። ይህ የፓናል ውይይት ስድስት ጥናታዊ ጽሁፎች የሚቀርቡበት ነው። እንዲሁም ደግሞ ምሁራን በዚህ ጥናታዊ ጽሁፎች ላይ ሀሳባቸውን ያቀርባሉ። እንዲሁም ደግሞ የውጭ ጉዳይ ሚኒስቴር ምን አይነት ታሪክ አለው የሚለው ለህዝቡ ይፋ የሚደረግበት ነው። በተለይም የኢትዮጵያ የዲፕሎማሲ ስኬት ወይም ደግሞ ሚና የተለያዩ ስራዎችን ይሰራል። በተለይም ደግሞ የባለብዙ ወገንና የሁለትዮሽ ግንኙነት ላይ ትኩረት አድርጎ ነው የሚሰራውና በዋናነት ይህ ምን አይነት ስኬትን ይዞ መጥቷል፣ ምን አይነት ተግዳሮቶችንስ አልፏል የሚለው ትኩረት ተደርጎ በዚህ በዲፕሎማሲ ሳምንት ውስጥ የሚታይ ይሆናል። እንግዲህ ለሶስት ሳምንታት ነው የሚቆየው ይህ የዲፕሎማሲ ሳምንት። በርካታ ጉዳዮችም በዚህ ሂደት ውስጥ የሚዳሰሱ እንደሆነም ተመላክቷል። አመሰግናለሁ ነጻነት።
لگن نبا آل بشه گله یک امن سات گبیت ماکل یه ترگ عجاق گبیت یه تفت اما بهونون ایتی ویان نگا گرچه شم ماچو چنان نگاری چه گلتال بشه گله یک امن سات یه گبیت ماکل یا گاچ ماری منورنم شم ماچو چو تنگران پزیگودالای تج اماری مرجو چن لیادرسن بالدرباتشن محمد الکادر بکات ثامس مرچن لگبتال محمد اندیتو لحال استی شغلی اکوابی نبرک ناگه به اون ستک آینه کویتال استی اگه به آهنی تا منی مثل لبره. اما سعی نالو خالگانش کدام مسیلان چین دانه ساشونگری به شغلی کومن سساتیه گبیت ماکل است تزوازورن یه گبیت اینکس کاسیا اون دیتیال نامیلون لام ملکت ترتادرگن نبر گریخ بازی اینکس کاسیا چن موکل یه گبیت اینکس کاسیا این دنبره لما ملكت چلنال گریخ بزیس فرالای به تلکتلای و کبابیو چه میمتو سنگاو چندی هم یک اومن سساتو چه بسفات گویت میفت سمه بتنا که گزوف کمی بالو یه کتماوا بتلیم با دیس آبا گزوف کمی بالو یه گویت معکلات مکاکل یهو یه شگولی گویت معکل یه میت کسنو بزاس فرالای گریخ نگاریو چن شما چو چن لما نگاگر مکرن نبر یه نبرو یه گویت انگس کاسی زارن گریخ کنوم گنا اندم هنو به مچو چو کنات یه گویا خونیتا لیدر اندم چالو زاره الان گس کاسی یه ترگا گنا کس کسیال نولن لو یه من نچلو عینت نو یه نبرو انگس کاسی خونم گن گویی تو چه بازاری ولتن بیهون سیفت زمو یه نبر بته خونیتا اندم نبر لما ملک چلنال گرینا گاریو چنم لما نگاگر به مکرن بات ساعت یو آگاه چه ماریو چندالو نیوم دمو یه اگربوت چگرم دلال لانس تا ولنال کتلایو کبابیو چهونم اندوات رو سنجاچی یه گبنده هنن و یه گلش ولن به عرتو مقطع جو به میبال خوریتا بریو چی گبالو باندند کبابیوش لای اندو یه اتر رو ناینتی اکلمتانیالو یه اگربوت باینورم آهنم باراتو مقطع چوچه اندمی گبولا چونو یه نگرون گریخ متانی یه هنن چه ماریندالو نگرون علن نزیه ونگاریوچ بتلای یوم کنن تو چه ماری اندالونه یه نگرون از که عمیست شبری میدرس چه ماری که علفو گزیگار سینز اتر کامس شبری میدرس چه ماری اندالو نگرونال گری گفتنیو چن وینم دمو گجو چنم لمان نگاگر مکرن نبر نسونم با نگاگر نبته وقت متنی یه هونه چه ماری اندالو نگرگن یه اگربوت هونه ایتان دست دسته چو میفلگو چون اینت اگربوت هچن داغن یوبتنو یه گلتشون با نانس کدام سیلن دانستاوت یه زاری و یه گویی تونه ایتا کس کسی علنو یا اون دمیتا و کو یه باال یه مچرشه چو کناتوش لاینو گروگروم باال باال می مسلوم نگر می متونا به نزاق کناتوش لای قبیل تو چند دمی فتصمو بتلیم به مچوچو کناتوش بالوت سوست کناتوش مینورو قبیل توش لیدرو دمی چلونو یه نگرون. هم سگنالو محمد. تمرکز چاچن یه تی وی آرت ما ازن زینا چاچن آهنم کاتلوال آبایت رسوچون برگامین نستاو ساتچو. ایتالیا سومالیلند فرار موتی مجبور به آسند. ایتالیا یک ای بهار پلیتکان نه یک اقتصادی توانایی نتون یه میادرگ مهونون مهران تنگگرو. به آمارکل لیمیک ساکسو تفکر کاری پلیتکا پارتیو چه بکل لوزلاکی سلام دیسافن نمادرگ به میادرگ اوتراتیه با کلاچون دمی و تو استاوکو. کندم تو آربا میلیم بربلای یوت آبادی بولبولات تکاله ولت هنگام درجه آتمرت بیت یا درجه مشاشه سرعت تنگو تمرکم. ولی لب کلمی آدوا 00 پروژکتنج امرو تگم تاویت تنگه کو پروژکتچ. آدی سببان یه توریسم یه سبب معکل یا درجه آت مهناتچون کنتی وادانه چه به تنگران. کوچ اسرائیل به گازا یا که ایده چبالله ات اورنت به تازهی فرانچوچو خلتشی هرات و تدرای وچوا 58 بیلیون یا آمریکان دلار ایدر سال تبالت.
በከተማዋ ተገንብተው አገልግሎት እየሰጡ የሚገኙና በግንባታ ላይ የሚገኙ ታላላቅ በርካታ ፕሮጀክቶች አመራሩና ህዝቡ በአንድነት ተናቦ በመስራቱ የመጣ የጋራ ውጤት መሆኑን አዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። በባህር ዳር ከተማ ከንቲባ የተመራ የልዑካን ቡድን የአድዋ 00 ኪሎ ሜትር ፕሮጀክትን ጎብኝቷል። ከንቲባ አዳነች አቤቤ የልዑካን ቡድኑን በጽፈት ቤታቸው ተቀብለው አነጋግረዋል። ጥላውን ካሳ ተጨማሪ አለው። አዲስ አበባ ከተማ የአፍሪካ የዲፕሎማሲ ማዕከል ብቻ ሳትሆን የኢትዮጵያን የጋራ ቤት እንደመሆኗ ለአድዋ ድል ትልቅ የመነሻ ከተማ መሆኗን የታሪክ ድርሳናት ያወሳሉ። ይህን የሚያሳይና ድሉን ይበልጥ በማጉላት የአሁኑ ትውልድ ልክ እንደ አባቶቹ በአንድነትና በትብብር የዛሬዋን የነጻነት ቀንዲል እንዳስረከቡን ሁሉ ቀጣዩ ትውልድም ከታሪኩ ተምሮ የራሱን ታሪክ እንዲጽፍ ትልቅ ቅርስ የሆነ ግንባታ በመጠናቀቅ ላይ ነው የአድዋ 00 ኪሎ ሜትር ፕሮጀክት። በባህር ዳር ከተማ ከንቲባ የተመራ ልዑክ ይህንን ፕሮጀክት ጎብኝቷል። የልዑኩ አባላት በተመለከቱት ነገር ስለመደነቃቸውና ከተማዋ ለኢትዮጵያዊነት ታሪክ ምን ያህል በትኩረት እየሰራች መሆኗን ያመለከተ ነው ብሏል። የባህር ዳር ከተማ ከንቲባ አቶ ጎሹ እንዳለማውና የከተማዋ ምክር ቤት አፈጉባኤ የሆኑት አቶ ፍሳ ነገስ በዛብህ እዚህ ቦታ ላይ እየተገነባ ያለው የአዲስ አበባ ከተማ አስተዳደር እየሰራ ያለው ሀገርን ትልቅ የኢትዮጵያዊነት መገለጫ ኢትዮጵያውያን ታሪካቸውን በኩራት መናገር የሚችሉበት ቦታ ነው እየተገነባው። በእውነቱ በአሁኑ ሰዓት የአዲስ አበባ ከተማ አስተዳደር ልዩ ትኩረት ሰጥቶ ይህን መገንባቱ የከተማ አስተዳደሩን ብቻ ሳይሆን የሀገርን ታሪክ ብሎም የአፍሪካን ታሪክ የሆነውን ነገር ነው የገነባውና የገሌ ነው የሚባል ሳይሆን የበለጠ አንድነታችንን የሚያጠነክር ነው። ይሄ ፕሮጀክቱ ኢትዮጵያዊነትን አጉልቶ አንድነትን እንዲያጠነክር በማስቻል ትምህርት ከመስጠቱን ባለፈ የአድዋ ድል እንዲመዘገብ አመራር የሰጡት መሪዎችና ህዝቡን የሚወክሉ ሀውልቶች የሚቀመጡበት መሆኑ ትልቅ መልእክትን የሚያስተላልፍ ነው ብሏል። የልዑኩ አባላት በትክክል የአድዋን ታሪክ በመጻፍ ያነበብነውን ፕራክቲካሊ በተጨባጭ እዚህ ቦታ ላይ ነው ያየነው። ስለዚህ ይሄ ማለት ምን ማለት ነው? ታሪኩን በታሪክነቱ እንዳለ የተቀመጠበት ሁኔታ ነው ያለው። በእውነቱ የአዲስ አበባ ከተማ አስተዳደር እንደዚህ የድሮ የጦር መሪዎችንም ህዝቡንም ይሄ አጠቃላይ ግንባታው የህዝቡን ሚና ሁሉ ነው። ህዝቡ ለስንቁ ሄዶ ጦር ይዞ ሰብቆ የሄደውን ብቻም ሳይሆን ደጀን ህዝቡ ራሱ ለጦርነቱ ያደረገውን አስተዋጽኦ የጋራ ታሪክ ያስቀመጠ በመሆኑ በጣም ትልቅ ነገር ነው ማለት ነው። እንደ ከተማም ሆነ እንደ ሀገር ውጤት ለማምጣት አመራሩ ከህዝቡ ጋር ተናቦ መስራት አለበት። በዚህ መንገድ ነው በአዲስ አበባ ታላላቅ የህዝብ ፕሮጀክቶችን እውን ማድረግ የተቻለው ያሉት ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ናቸው። በተለይም እንደ አድዋ 00 ኪሎ ሜትር ያሉ ብሔራዊ ፕሮጀክቶች በኢትዮጵያዊነት እምነት የሚሰሩ በመሆናቸው ለዚህ ውጤት በቅተዋልም ብሏል። በዚህ ህብረ ብሔራዊ በሆነ አመራር ውስጥ ቆሞ ኢትዮጵያን በሚመስል አመራር ውስጥ ቆሞ ቀላል አልነበረ። ግን እውነቱን አመራሩ ቁጭ ብሎ ገምግሞ አይቶ ኢትዮጵያን በሚወክል ደረጃ ልንመራ ከሆነ እኛ እንደ ኢትዮጵያ ማሰብ፣ እንደ ዋና ከተማችን ማሰብ፣ አመራርነታችንም የዋናው ከተማ አመራር መሆናችንን የአካባቢያችን ተወካይ ሆነን ለብዙ በዛ በዚህ የሚመጡ የተዛቡ እሳቤዎች ሰለባ ሆነን ያለምናቸውን ስራዎች እንዳይፈጥኑና እንዳይተገበሩ የምናደርግበት ምንም አይነት ሁኔታ የለም። ምሳሌ መሆን ከቻል በበጎ የኢትዮጵያ ልጆች ካልተባበርንና በጋራ ሆነን ካልሰራን በስተቀረ የት መድረስ እንደማይቻል ይህንን በይፋ ነው የምንነጋገረው። ከንቲባ አዳነች አክለውም የባህር ዳር ከተማ በበርካታ የተፈጥሮ ጸጋዎች የታደለች ከተማ በመሆኗ አሁን እየተሰራ ካለው በይበልጥ መስራትና ከተማዋን ማሳደግ እንደሚቻል ጠቁመዋል። በሂደቱም ሁለቱ ከተሞች ያላቸውን ትብብር አጠናክረው እንደሚቀጥሉም በመግለጽ አንድ ሁለት ሶስት የኮንፈረንስ ከተማዎችን በደንብ መገንባት እንችላለን፣ እዛ ላይ አስተዋጽኦ እናደርጋለን። ኮንፈረንሶች እንደ ሀገር ሲመጡ ወደዛ ዳይሬክት ማድረግ የፓርክ ሲቲ የቱሪስት ሲቲ ብለን የሚጎበኙ ከተማዎቻችንን ጎብኚዎች በሚመጡበት ሰዓት በዛ ልክ እንዲያድጉ እንዲበለጽጉ እና ገቢም እንዲያገኙ የማድረግ ስራዎች አብሮ መስራት ይቻላል። የሚገኙ ልምዶችንም መተግበር እንዲችሉ ጭምር እዛ መተባበር ያስፈልጋል። የልዑካን ቡድን አባላት በከተማዋ ከአገልግሎት አሰጣጥ ጀምሮ የወረቀት አልባ አሰራርን ተግባራዊ ከማድረግና ሰው ተኮር ፕሮጀክቶችን በማስፋት ህዝቡን ተጠቃሚ ለማድረግ እየተሰራ ያለውን ስራም አድንቀዋል።
በአማራ ክልል የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች በክልሉ ዘላቂ ሰላም እንዲሰፍን በሚደረገው ጥረት የበኩላቸውን እንደሚወጡ አስታወቁ። የፖለቲካ ፓርቲዎቹ በወቅታዊ የክልሉ ጉዳዮች ዙሪያ ውይይት አካሂደዋል። በክልሉ የተከሰተው የጸጥታ ችግር በክልሉ ዘርፈ ብዙ ጉዳት ያስከተለ በመሆኑ ተፎካካሪ ፓርቲዎቹ ችግሩ በፍጥነት እንዲቀረፍ በትጋት መስራት እንዳለባቸው በውይይት መድረኩ ላይ ከስምምነት መደረሱም ተገልጿል። ተፎካካሪ ፓርቲዎቹ ባደረጉት ውይይትም የደረሱባቸውን ስምምነቶች አስመልክቶ የአማራ ሕዝብ ዴሞክራሲያዊ ንቅናቄ ሊቀመንበርና በአማራ ክልል የተፎካካሪ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋውን አለምነህ እንዲሁም በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊና የአማራ ክልል የተፎካካሪ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ ዶክተር ዘርሁን ፍቅሩ መግለጫ ሰጥቷል። የአማራ ክልል የተፎካካሪ ፓርቲዎች ምክር ቤት ሰብሳቢ አቶ ተስፋውን አለምነህ የፖለቲካ ፓርቲዎች አባላትና ደጋፊዎቻቸውን በማስተባበር በክልሉ ሰላም እንዲሰፍን መስራት እንዳለባቸው በጋራ መምከራቸውን ተናግሯል። የፖለቲካ ፓርቲዎች ከብሔራዊ የምክክር ኮሚሽን ጋር አብሮ መስራት በሚቻልባቸው ጉዳዮች ላይ ስለመምከራቸው ያነሱት አቶ ተስፋውን የፖለቲካ ፓርቲዎች በብሔራዊ የምክክር ሂደቱ በንቃት በመሳተፍ ህዝቡ የሚጠብቀውን ውጤት እንዲያገኝ ጥረት ማድረግ አለባቸው ስምምነት ላይ መደረሱንም ገልጸዋል። የአማራ ብሔራዊ ክልላዊ መንግስት ከአጋው ዲሞክራሲያዊ ንቅናቄ ትግል ሲያካሄድ የነበረ ድርጅት ነው። ከዚህ ድርጅት ጋር ውይይት አካሂዷል። ይህ ውይይት ሰላምን ማዕከል ያደረገ የህዝባችንን አንድነት የህዝባችንን ሰላም ሊያስጠብቅ የሚችልና በጥሩ ጎኑ እንደሚታይ ሊበረታታ እንደሚገባ ሁላችንም ተስማምተናል። የትኛውም አይነት ጥያቄ የትኛውም አይነት የፖለቲካ ልዩነት በሰላም መፍታት እንዳለበት ሰላምን ልናረጋግጥ የምንችለው ደግሞ በመደማመጥ በመቻቻል ማድረግ እንዳለብን የህዝባችን ፍላጎት ከምንም አይነት የፖለቲካ ጥያቄ በላይ ማየት እንዳለብን የህዝብን ፍላጎት አስቀድመን ለሰላም መዘመር ለሰላም መስራት ለሰላም አብረን መታገል እንዳለብን በሰፊው ተወያይተንበታል። በዚህም የጋራ መግባባት ደርሰናል። በአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊና የአማራ ክልል ተፎካካሪ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ ዶክተር ዘርሁን ፍቅሩ የክልሉ የጸጥታ ችግር ባደረሰው ጉዳት ላይ በመምከር ለመፍትሄው በጋራ መስራት እንደሚገባ አቅጣጫ ስለመቀመጡ ተናግረዋል። በክልሉ በተከሰተው ቀውስ ላይ ተመሳሳይ ምልከታ በክልሉ ቀውስ በመፍታት ሂደት ውስጥም እንደዚያው ተመሳሳይ ምልከታ ነበረን። በውይይታችን ይሄ ክልላዊ ቀውስ ለአንድ ፓርቲ ብቻ የመጣ ወይም ለሌላ የሚቀር ሳይሆን የክልሉን ሕዝብ በአጠቃላይ ከጫፍ እስከ ጫፍ የሚጎዳ እንቅስቃሴ የሚገታ ለሞት ለሌሎች አሰቃቂ ጥፋቶች የዳረገ ቀውስ መሆኑን ተግባብተናል። ይሄን ከተግባባን በመፍቻ መንገዶቹና በአጠቃላይ ይሄን ቀውስ እየፈታን በመጣንባቸው መንገዶችም እንዲሁ ውይይት አድርገናል። በውይይቱ መቋጫም ላይ የጋራ ምክር ቤቱ የጋራ አቅጣጫ ያስቀመጠባቸው ጉዳዮች ናቸው። የከሰም ስኳር ፋብሪካ ባጋጠመው የሸንኮራ አገዳ ምርት እጥረትና የፋይናንስ ችግር ተገቢውን የስኳር ምርት እየሰጠ አይደለም ተባለ። ፋብሪካው በተሳካ መልኩ ምርት እንዲሰጥ በትብብር እየተሰራ እንደሚገኝም ተጠቁሟል። መለስ አምዴ ዝርዝር አለው። በ2007 በ3000 ሄክታር መሬት ላይ የሸንኮራ አገዳ በማልማት ነበር የከሰም ስኳር ፋብሪካ ስራ የጀመረው። ፋብሪካው በወቅቱ ወደ ስራ ሲገባ ራሱ ከሚያመርተው የሸንኮራ አገዳ በተጨማሪ በአሚባራ እርሻ ልማት በኩል የሚቀርብለትን የሸንኮራ አገዳ ምርት በመጠቀም ነው በከፊል የማምረት ስራውን ሲያከናውን ቆየው። ይሁን እንጂ ከ2010 ወዲህ የአሚባራ እርሻ ልማት ለፋብሪካው የሚያቀርበው የሸንኮራ አገዳ መቋረጡን ተከትሎ በአሁን ወቅት የከሰም ስኳር ፋብሪካ በአመት አብዛኛውን ወራት አገልግሎት እየሰጠ አይደለም። ይሄ ፋብሪካ 6000 ቶን አገዳ ለመፍጨት 12000 ሄክታር ያስፈልገናል። ከዚህ ውስጥ አሁን ያለነው 3000 ሄክታር ነው። የፍላጎታችን 23% ብቻ ነው አሁን አገዳ ማሳ ያለን ማለት ነው። ስለዚህ የፋብሪካ የማምረት አቂሙም በዛው ልክ ስለሆነ በአነስተኛ አቂም በአጭር ወር በአንድ ወር ሁለት ወር አገዳ የመፍጨትና ስኳር የማምረት ስራ እንሰራለን። የከሰም ስኳር ፋብሪካ ራሱን ችሎ የማምረት ስራውን እንዲያከናውን የሸንኮራ አገዳ የሚያለማበትን መሬት በማፈላለግ ላይ መሆኑን የድርጅቱ የእርሻ ዘርፍ ስራ አስኪያጅ ሰለሞን ጋኖሬ ተናግረዋል። አሁን እየሰራን ያለነው
የመሬት ማፈላለጉንና ፋይናንሱን በዋናነት መሬት ማፈላለጉን በገበሬቱ ዞንና በሁለት ወረዳዎች መካከለ ነው የሚገኘው ይሄ ስኳር ፋብሪካ ከወረዳዎቹ ጋራ ከዞኖቹ ጋር በመነጋገር መሬት ያፈላለግን ወደ ባጭር ጊዜ የሚገቡትን አሁን ስራ ኦሬዲ ወደ መጀመሩ ደርሰናል ከዛ በመቀጠል በመርታማነታቸው በመውደድ በመውረድ ያሉ መሬቶችን ያረሰን የገለበጥን ወደ ተሻለ ምርት እንዲገቡ አሁን እርሻ ጀምረናል በተጓዳይ ማለት ነው ስለዚህ ይሄንን በአምስት አመት ውስጥ ካሳካን ፋብሪካው የሚፈልገውን ያገዳ መጠን በቀን ማቅረብ እንችላለን ማለት ነው በሌላ በኩል የከሰም ስኳር ፋብሪካ ከገጠመው የፋይናንስና የግብአት ምርቶች ችግር በዘላቂነት ለመላቀቅና በሂደት በሙሉ አቅሙ ወደ ማምረት እንዲገባ የማሻሻያ ስራዎች መጀመራቸው ነው የኦፕሬሽን ዘርፍ ኃላፊ ፈጠነ ዳባ ይጠቆሙት ከ2015 ጀምሮ ከፍተኛ የሪፎርም ስራዎችን በመስራት ይገኛል እነዛንም የሶሃ ኃይል አደረጃጀቱና የደሞዝ ጭማሪ ስራ ተከናውኗል በሁለተኛ ደረጃ ተቋርጦ ነበረው የአሚባራ እርሻ ልማት የሸንኮራ ሀገዳ ማልማት ስራ የጀመረበት ሁኔታ ነው ሶስተኛው በመጥቀሰም እንችለው ያጋጠመን ከፍተኛ የፋይናንስ እጥረት ለመቅረፍ ይሄ ፋብሪካውን እንደገና ሪሃብሊቴሽን ስራ ለመስራት ዲቴል አናሊሲስ ከሰራን በኋላ ከኢትዮጵያ ልማት ባንክ የገንዘብ 5 ቢሊዮን ብር ለፕሮጀክትና ኢንቨስትመንት ስራ ብድር ጠይቀናል ይሄን ብድር በባንክ ተቀባይነት ያለው ሰነድ እንዲቀርብ የኢትዮጵያ ኢንዱስትሪ ፓርክ የፊዚቢሊቲ ስቴዲ እና የሪሃብሊቴሽኑን ስራ ጥናት አጥንቶ በአሁኑ ሰዓት ወደ ማጠቃለያ ላይ ደርሷል የከሰም ስኳር ፋብሪካ ከ2014 ጀምሮ ራሱን ችሎ በቦርድ በመደራጀት ላይ ያለ የመንግስት የልማት ድርጅት ነው ወደ ውጭ ዜና አልፈናል እስራኤል በጋዛ ያካሄደች ባለው ጦርነት በተያዘው የፈረንጆቹ 2024 ወታደራዊ ወጪዋ 58 ቢሊዮን የአሜሪካን ዶላር ይደርሳል ተባለ እስራኤል በቀን 220 ሚሊዮን ገደማ የአሜሪካን ዶላር ለጦርነቱ ያወጣች ነው ሰይፉ ገብረ ጻዲቅ ተነታን ያለው